ውድ የኢቫ ወጣቶች ተመልካቾቻችን እንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳይ በጣም የተወደደ በቅርቡ ደግሞ በዩቲዩብ ላይ በተለቀቀው ዝማሪው ሁላችሁም የምታውቁት መጋቢ ዘማሪ አዲስ አለማየው ነው። ከሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጣለን። ባላችሁበት ጠብቁ። ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ አዲ ዛሬ የኢቫ ወጣቶች እንግዳ ሆነ ስለመጣ በመጀመሪያ ላመሰግን ፈልጋለሁ። አይ በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። ቴንክ ዩ ለማለት ወጣለሁ። በጣም ጥሩ። ህይወት አገልግሎት እንቅስቃሴ አጠቃላይ ያለው ነገር ምን ይመስላል እስቲ? ቆንጆ ነው በጣም እግዚአብሔር ይመስገን። ኑሮ ተወደደ ይላሉ ሰዎች ከሚሉት ወገን ነው ወይስ እንግዲህ ገና ያየሁት ነው? ያው እንግዲህ ካገባክ አንድ አመት አይ ቲንክ 10 ወር አመትም አልሞላኝም። አዎ ለዛ ነው ያነሳሁት። ሰዎች ሲያገቡ የሆነ ነገር ውስጥ ሲገቡ ሰው የሚለው ነገር አለና እንደዛ ማለት ጀመርኩ። ወይ አይ ገና ነው ቆንጆ ነው እንደምትፈራው ምናምን አይደለም። ኦኬ ስትገባበት ሌላ ዓለም ነው። ኦኬ እና ደስ ይላል አሪፍ ነው። ስለዚህ ወጣቶችም በዚህ አጋጣሚ አበረታታሉ ማለት ያላገቡ እንዲያገቡ አበረታታሉ። በጣም ደስ ይላል። እንደው ራስን እስቲ በደንብ ብታስተዋውቀን ከራስ አንደበት። እኔ በግል በደንብ አቀሃለሁ፣ ተመልካቾቻችን ደግሞ በደንብ እንዲያውቁ ስለ ራስክ። ያው እንግዲህ እኔ ስሜ አዲስ አለማየሁ ይባላል። እዚሁ አዲስ አበባ ነው ተወልጄ ያደኩት። ያው ጌታን ያገኘሁትም በወጣትነት እድሜ ላይ ነው። ገና 18 ዓመት ወጣት ሆኜ ነው ጌታን ያገኘሁት። አገልግሎትም ብዙ አልቆየሁም፣ ወዲያው ጀመርኩኝ። እና አሁንም ድረስ ያው በእግዚአብሔር ጸጋ እያገለገልኩ ነው ማለት ነው። በቤቱ አለክ አለሁ ተተክለክ በጸጋ እግዚአብሔር ይመስገን። በጣም ደስ ይላል። በ18 ዓመት ነው ወደ ጌታ የመጣሁና ያ የተለወጥክበት ሁኔታ ምን ይመስል ነበር? እስቲ ከሱ እንደው ብንጀምር። 18 ዓመት በጣም ከባድ እድሜ ላይ ማረል ይመስለኛል። የወጣትነት አፍላ እድሜ የሚባለው ላይ ነውና ወደ ጌታ የመጣህበትን ጊዜ የተለወጥኩ እግዚአብሔር የኔን ህይወት ዳሰሰ እውነቱ በራልኝ ተገለጠልኝ የምትልበትን ጊዜ እስቲ ግለጸው። የሚገርመው ነው ጌታን ያገኘሁት እሺ በርግጥ እንዲህ ሰዎች መስክረውልኝ ምናምን አልነበረም። ኮሌጅ ተማሪ ነበርኩኝ። እዛ ኮሌጅ ውስጥ የነበረው ፌሎ ውስጥ የነበሩ ልጆች ጋር እንተዋወቅም ስለነበረ በክላስ እንገናኝ ስለነበር በጓደኝነት በፍሬንድሺፕ እንዳጋጣሚ አንድ የሆነ ባይብል ስተዲ ተጀምሮ እሺ እዛ ጋብዘውኝ ነው ማለት እንዶ አና አስቲ አብረን ንግባ ብለውኝ ባይብል ስተዲ ውስጥ ገባሁኝ። አጋጣሚ እንዳጋጣሚ ነው ማለት ምንም ይሄን እናረጋለን ምናምንም አላሉኝ። ኦኬ እና ዝም ብዬ ገባሁ። የዛን ቀን ደግሞ እንዳጋጣሚ ሰው በዛባቸው እና ለሁለት ለመክፈል አስበው ስም መመዝገብ ተጀመረና ኦኬ ስሜን ጻፉ። ስሜን ጠየቁኝ። ያው ዝም ብዬ ሰጣቸው ጻፉትና አሁን ደግሞ ሰሜን ጽፈውታል በሚቀጥለው ሳምንት ደግሞ ብቀር ለምን ቀረ ምን አይሉኝ ይሄ ሼም ነገር ቢሆን ነገር ይላል ብዬ የሚቀጥለውም ሳምንት ሄድኩኝ። እንደዛ ይያልኩኝ ይሄድኩም በዛው ነው የቀረሁት። እና ያው እየሰማው ዛ የሚነጋገሩት ነገር ስለ መጽሐፍ ቅዱስ እና አንዳንድ ጥያቄ የሆነብኝንም ነገር ጠይቃለሁ። እና የሆነ ጊዜ ላይ መመለስ ሁሉ ጀመርኩ። ጥያቄ ከመጠየቅ ወደ ኦኬ ለአዲስ ለመጣው ሰው እና በዛ ሁኔታ ያው እነሱም አሁን ሲገባኝ በቃ የራሳቸውን ጥበብ ተጠቅመዋል ማለት እኔን ሳያስደነግጡኝ ነው ያመጡኝና ከዛ በኋላ ያው ቸርች ወሰዱኝ። በቃ ጌታን ተቀበልኩኝ። በእንደዚህ አይነት አጋጣሚ ነው ወደ ጌታ የመጣሁት። ኦኬ ከዛ በኋላ ግን ያው ያው መሰረታዊ የሚባሉ ክርስትና ትምህርትም ተማርኩ ተጠመቅኩኝ። ግን የሆነ ጊዜ ላይ መጽሐፍ ቅዱስ ኮሌጅ ገባሁኝ ለመማርና ምናልባት ምታቆ ከሆነ ጎልደን ኦይል
የወንጌላዊ ያሬድ የሚያገለግልበት ነውና በጣም ለህይወቴ የሚሆን ስንቅ ያስኩበት ህይወቴ በጣም ተለውጦበታል ምልበት ለመጽሐፍ ቅዱስ ያለኝ አመለካከት መጽሐፍ ቅዱስ እንድረዳ በጣም እድል ከፈተልኝ ቦታ ነው ብዬ ነው ማስበው ህይወቴን ለውጦታል በጣም ብዬ አስባለሁ የተሰራህበት ቦታ በጣም ተሰርቼበታለሁ እና ይሄ ነው ያለው ነገር አይ በጣም ይገርማል እንግዲህ እግዚአብሔር በራሱ ጥበብ በራሱ መንገድ ቀስ ብሎ አታለ ሳስደነግጠ በራሱ መንግስት አመጣ እግዚአብሔር የተመሰገነ ይሁን በጣም ደስ ይላል አሜን ያው እንግዲህ ወጣት ሆነ ነው ወደ ጌታ ደግሞ የመጣው አሁንም ወጣት ነው ትኩስ ወጣት ትኩስ ገና በጣም ያንግ ያለ ነው የመጣው አክቹአሊ አሁንም ወጣት ነክ እንዴት ነው እንደ ወጣት ቻሌንጅ ያደረጉ ነገሮች አንነበሩ? አይ ይኖራሉ ያው ማለት ብናነሳቸው ብዬ ነው አንተ ነው የገጠሙ በርግጥ ሁሉንም ወጣት የሚያጋጥመው ተመሳሳይ የሆነ ነገር እንዳለ ሆኖ ደግሞ በግላችን ደግሞ ምናልፈበት መንገድ የተለያየ ነው የሚሆነውና ምናልባት አንተ ጋር ቻሌንጅ አርጎኛል እነዚህ ነገሮች መተላቸው ነበሩ ማለት ያው ሁሉም ሰው የራሱ የሆነ በየእድሜው የሚገጥመው ነገር ይኖራል ቻሌንጅ የሚያደርገው ነገር ይኖራል ኦኬ ከዛ የተለየ ባይሆንም ግን ያው አላመለጥኩም ከዛ በተለይ ጌታን ካገኘው በኋላ ያው ቤተሰብ አካባቢም ትንሽ ተቀባይነትም ስላልነበረው ከዛ በኋላ አንዳንድ ቻሌንጆች ገጥመውኝ ነበር አሁን እንዲህ በራሴ እንዲያርገኝ ያለፍኩት እንዲሆኝን ያለፍኩት ብዬ እንደው ምለው ነገር የለም እንጂ አሁንም ሳስበው ያን ጊዜ እንዴት እንዳለፍኩት ብዬ አስባለሁና ያው እንዲህ መሰረታዊ የሚባሉ ለሰው ልጅ ያስፈልጋሉ የሚባሉ ነገሮችን ሁሉ ማላገኝበት ብዙ ያጣሁባቸው ጊዜዎች ነበሩና በእንደዛ አይነት ቻሌንጅ ውስጥ አልፍ ያለው በጣም ስደቱ ምኑ ቀላል አልነበረ ከባድ ነበር በጊዜው እሺ አስቸጋሪ ጊዜ ነበርና ግን ያው እንዳልኩ የእግዚአብሔር ጸጋ ስለሚረዳ ምንም ያው እንደ ወጣትነቴ ወይም በዛን ጊዜ እንዳለኝ አስተሳሰብ ምናምን ቢሆን ኖሮ እሺ ምናልባት ማለፍ ማልችላቸው ጊዜዎች ነበሩ እግዚአብሔር ረድቶኝ ያለፍኩት ብዬ ነው ማስበውና ያው እግዚአብሔር ያየውም ነገር አለ ወደፊት እና ይጠብቃል እሱን ጥበቃ አይቻለሁ በህይወቴ እንጂ ብዙ ቻሌንጆች ነበሩ ኦኬ አው እንግዲህ ያው ሁሉም ሰው የሚያልፈበት የራሱ የሆነ እግዚአብሔር የሚወስድበት ምድረ በዳ አለ እንደዛ ብዙ ጊዜ ይባላልና ሁላችንም ይለያያል ዋናው ነገር ማለፊያችን ነው እንጂ መኖርያችን አይደለም እነዛ ነገሮች እግዚአብሔር ይመስገን ከዛ በኋላ እንግዲህ ወደ ዝማሬም ደግሞ በመጋቢነትም በዝማሬውም ደግሞ በጣም ያገለገልክ ትገኛለ አገልግሎት የጀመርክበት ሁኔታስ ምን ይመስል ነበር ወደ አገልግሎት እንዴት ገባክ አገልግሎት ያው እዛው ነው የጀመርኩት ፌሎሺፕ ውስጥ አው እዛው ላይ ማለት እዛ መማርበት የነበረው ኮሌጅ ፌሎሺፕ ውስጥ እሺ ነው አገልግሎት የጀመርኩት ያው አንዳንድ አገልግሎት ክፍሎች መቋቋም ጀመሩ በዛን ጊዜና በዝማሬ ማገልገል የምትፈልጉ ምናም ሲባል ዝም ብለን ተሰብስበን ገባን ከጓደኞቼ ጋር እሺ ያው ጓደኞቼም ስላሉ ምናምን ነው እንጂ እኔ ዘምራለሁ የሚል ሐሳብ በፍጹም ውስጤ አልነበረ ኦኬ እንደገና ያው የራሴን ድምጽም ብዙ አልወደውም እንዶ በሆነ አጋጣሚ እንኳን ተቀርቶ ብሰማው አወጣም ነው ኦኬ አልወደውም ነበር ኦኬ እና እንዲሁ ልጆች ስለገቡ አብረን ገባን ምናምንና የመጀመሪያ ጊዜ ትዝ ይለኛል ያው ድምጻችንን ቼክ ለማድረግ ምታስተባብረን እህት በዚህ አጋጣሚ አና ትባላለች በቃ መዘመር እንደምችል እንድረዳ ያደረገችኝ እሷ ነችና ከዛ በፊት በአጋጣሚ ዘማሪ ታጋይ ወልደ ማርያም እሺ ምናል እሱ የሚያገለግልበት ቤተክርስቲያን ነበር ህብረት ምናደርገውና እየመጣ ኪቦርድ ያጣናል ብቻውን መጥቶ ኪቦርድ ያጣናል መዝሙር ይለማመዳል
نازم بلن ياو تتقتن النحلن منعمل ياو موزيك عم بس لهمي دا الناس تي نازمر منعن بلو موكر يالو السو كان نا عارفنو منعن بلو نيا عبارت عطوال ناو علام منكو تمنا بلو ياو ونهتو نا ياو نابو هالا ياو تيست ستارقن لجتوا زمر كنا تزيل نيال بوقتو يا باستر دايت نزمر نبرا اكزيابير قرمي لنيال نا يتوسن غزي اندوم زافيلوشيپوس باستر ديف نبر مي بس زماري ما نا ياو كونجو نو ستزمر نا كوما بيون نو انغدي ازا نو بيون اندزا بيون نو نا بزا غطامي ياو بقا زع ماغلغل جمرن مرات جمركوين اوكي ياو ازا يالو وهتوچ وندموچ بتام اغزوኛል ያሳዩኝ ፍቅር ትህትና እና እንዳልኩ ቅድም የተጠቀሙት ጠበብ ወደዚህ ነገር ውስጥ እንደገባ አርጎኛል ይያስባል ነውና በእንደዛ አይነት መልኩ ጀመርኩኝ በኋላ ያው ወደ ቸርች ያደገ ሄደ በጣም ደስ ይላል እግዚአብሔር ይመስገን ከዛ በኋላ ደግሞ እንግዲህ በቸርችም በመጋቢነትም ረጅም ጊዜ ደግሞ ስታገለግልም አይቻል እንዶም ዝማሪውን ለተወሰነ ጊዜ እንትን በለክ ይበልጥ የቤተ ክርስቲያን አገልግሎቶች ላይ የቤተ ክርስቲያን ኃላፊነቶች ላይ ነበር በብዛት ስትሮጥ ስታገለግል ማይሄ ነበር ከዛ በኋላ ደግሞ እግዚአብሔር ይመስገን ነገሮች ተመቻቹ ተሳኩና ደግሞ በዝማሪው ይበልጥ መገለጥ ጀመርክ በቅርቡ ደግሞ ያ ሁላችንም የምናቀው ዩቲዩብ ላይ የሚያየነው አንድ ድንቅ ዝማሪ ደግሞ ጌታ ሰጥቶ ሰጣናልና አበጀው ይላል ርሱን እንዴት መረጥከው አበጀው ማለት አበጀ የሰው ስም አሁን አበጀም ይባል ይሆናል ይኖራል አበጀው ግን አልተለመደም ትንሽ ደግሞ ለየት ያለ ይመስላል ነው አዎ አበጀው ማለት እንግዲህ በሌላ ቋንቋ ደግ አደረኩ እንደማለት ነገር ነው ሳይ እንኳን ሳይ እንኳን ዲዛይነት ነገር ነውና ያው እንዳልኩ አንዳንድ ጊዜ ያው እንደሰው ምን ታስባለ በተለይ ቀደም እንዳልኩ በተለይ የቻሌንጅ ውስጥ በመታልፈበት ጊዜ እንዶ ይሄን ባደርግ ኖሮ ወደ ኋላ መለስ ብለው ያብረው የነበሩ ሰዎች ይደረሱበት ደረጃ ስታይ ምናምን እንዶ ይሄን ባደርግ እንዶ ይሻል ነበር ምናምን የሚል ነገር ይመጣባል ዝም ብሎ ግን ደግሞ መለስ ትልና እግዚአብሔርን ስታስብ ደግሞ ወይ በተስፋዬ ወደፊትን ስታስብ ደግሞ አይ እንኳንም የሱንኩኝ እንኳን ይሄንን መንገድ መረጥኩኝ የምትለው ነገር አለና ይሄንን በማሰብ የተጻፈ ዝማሬ ነው አዎ ይሄንን በማሰብ በጣም ይደንቃል እኔ ክሊፑን አይቼዋለሁ እንግዲህ በኋላ ላይ ለወጣቶቻችንም እንጋብዘው ይሆናል አንድ ቦታ ላይ የሆነ ጫለም ያለ ቦታ ላይ የሚያሳይ ሲን አለው ድጋሚ ደግሞ ሌላ ቦታ ላይ ደግሞ ያመለክ በደስታ እና ሁለቱን ይያዩ በራሱ ክሊፑ ሜሴጅ ያስተላልፋል መልእክት ያስተላልፋልና በጣም ታስቦበት የተሰራ ስራ እንደሆነ ነው ማሰቡ በዚህ አጋጣሚ ክሊፑንም የቀረጸው ወንድም አቻም ይባላል እሺ ዳይሬክት ያደረገው እሱ ነው አይዲያዎችን ያመጣ እንትን ያለ እሱ ነውና ጎበዝ ልጅ ነው በጣም አቅም ያለው ልጅ ነው እንግዲህ ተቻለውን አድርጎ ጥሩ ነገር ለመስራት ሞክረናል በጣም እና ቆንጆ ነበር በጣም አሪፍ ነው እኔ እንግዲህ ቲክቶክ ላይ አይቼዋለሁ ተቆራርጦ ዩቲዩብ ላይም አለ ቲቪም ላይም አይቼዋለሁ የተለያዩ ምናቃቸው እና ፍሬም አለሙን ተከስተን ሲዘምሩት ሲያንጎራጉሩት አይቻለውና በጣም የእግዚአብሔር ህዝብ ጋር እንደደረሰ የሰው ልብ ውስጥ እንደከበደ ዝማሬ እንደዛ ነው የተሰማኝና በዚያ አጋጣሚ ድምጽክ ከተከስተ ጋር ትንሽ ይመሳሰላል በል አዎ ይመሳሰላል የሆነ የተከስተን ዝማሬ ስዘምር የሆነ ጊዜ ሳማውኝና ኦኬ አዎ በጣም ተቀራራቢነት ያለው ነገር አለ አዎ አልባት ሊሆን ይችላል እኔ ያው እሺ እንዳልኩ ይሄ ጌታን ያገኘውበት ጊዜ አካባቢ በጣም ሚሰሙ የነበሩ መዝሙሮች በተለይ ተከስተው አንኛው ነው ማለት ይችላልው ይሄን አውታሩ መዝሙር አለ እነሱንም እየሰማው ስላደኩ ኦኬ እንደገና ደግሞ በግልም ያው የሱን መዝሙሮች በጣም ስለምወዳቸው
የሱን ሳልዘምር ከመድረክ አልወርድም ነበርና ከዚህም ሳልዘምር አዎና እሺ አንድ ጊዜ ተዚህ ለኛል ቤተክርስቲያን ውስጥ ያገለግልኩኝ ተከስተ ተጋበዘ እንዴ ምናምን ብሎ የሆነ ሰው ሮጦ እንደገባ መስክሮልኝ ነበርና ስገባ አንተ ነህ ምናምን አለኝና ያው እኔ አላውቅም ነበር ያው ሰው ነው እንደዚህ የሚለኝና ያው አስተያየቱ ሲደጋግም እንግዲህ ሊሆን ይችላል እሱ ምንም አላለህ ተገናኙበት መንገድ ይኖራል ብዬ ስላሰብኩ ነው። አዎ እንደዚህ በአካል ተገናኝተን ባናቀም እሺ እንዲሁ በቴክስት በስልክ ምናምን በጣም የሚያበረታታኝ እንደዚህ አይነት አስተያየትም ሰምቷል አንተን የሚመስል ልጅ አለ ምናምን ብለውኛል ብሎኛል ያቃል ከዚህ በፊት እና እንግዲህ እግዚአብሔር ይመስገን አሜን አውቄ እንዲሁ ለማስመሰል የሞከርኩት ነገርም አይደለም ግን እንግዲህ ከመውደድ የሚፈጠርበት ተጽዕኖ ሊኖር ይችላል አዎ አይ እንደዚህ ነገር እኮ ያጋጥማል ደግሞ ታች ዘማሪ ሆነ ስትነሳ ላይ ያሉትን ታላላቆችን የነሱን ዘማሪ ነው የዘመርክ የምታድቀውና የሆነ የነሱ ታች የሆነ ነገር ሊፈጠር ይችላል ለስለስ ያሉ ዘማሪዎችን ነው የምትዘምረው አዞትራለሁ እንደዛው ይመቸኛል አዎ ተመችቶኝ የምዘምረው እንደዛ አይነት ነገር ብዙ ፈጣን የሆነ ነገር አልችልም ብዬ ነው ማለት ነው ለዝናይ ለጭፈራ ማለት ነው ነገር ይላ አልች ዘምራለሁ ትኛውን መዝሙር ግን ደስ ብሎኝ ተመችቶኝ እንደው ተረጋግቶ ማምለክ ደስ ይለኛል እና እንደሱ አይነት ነገር ላይ አዘወትራለሁ አይ በጣም ደስ ይላል እንደው እስቲ ከቀደምም ስለተከስተም ያነሳናቸው ነገሮች አሉ ካንተ ጋር በተያያዘ መንገድ አንድ ዝማሬ የተከስተንም የራስህንም ሊሆን ይችላል እንደው ብትጋብዘን በጣም ደስ ይለኛል ስወጣ ስገባ ስቀመጥ ሆነ ስነሳ ስወጣ ስገባ ስቀመጥ ሆነ ስነሳ ሙሉ ነኝ ካንተ ተነሳ ሙሉ ነኝ ካንተ ተነሳ ሰላም ነኝ ካንተ ተነሳ ሰላም ነኝ ካንተ ተነሳ ልበል መልካም ነህ መልካም ነህ ልበል መልካም ነህ መለወጥ ማያውቅህ ልበል ልዩ ነህ ልዩ ነህ ልበል ልዩ ነህ መቀየር ማያውቅህ ጥቂቱን ግን ደስ ይላል ይሄ ኦሪጅናል ድምጽ ነው እንግዲህ ምንም ያልተጨማመረ በሰሩስት ያልተጨማመረ ትክክለኛ ድምጽ ነው እግዚአብሔር ይባርክ እንግዲህ ትልቅ እግዚአብሔር የዝማሬ ጸጋ ውስጥ እንዳስቀመጠ እረዳለሁ እኔም በግሌ እንደ ወደፊትስ ምን አስበሃል በተለይ በዝማሬው አቅጣጫ አንተ ምታገለግለው በመጋቢነትም ታገለግላለህ እሱንም አቃለሁ በዝማሬስ መቼም ባንድ ክሊፕ ብቻ መተክ መተሄድ አይመስለኝም እና ብዙ ነገሮች እንዳሉ እኔም አቃለሁ እሱን እስቲ እንደው ብትነግረ እንዳልከው ቅድምም ሀሳቡን አንስተው ነበር ወደ ቸርች ውስጥ በተለይ ከነበርኩበት ቸርች አሁን ወደማገልግልበት ቤተክርስቲያን ስመጣም ያው አሁን ያለሁበት ቤተክርስቲያን ሲጀመርም ስለሆነ የመጣሁት በጣም ብዙ ክፍተቶች ነበሩ ብዙ ሰውም ስላል ነበር ብዙ ነገር ብዙ ኃላፊነት ወስጄ ሰራ ነበርና በጣም ያው እንደማስበው ወይም እንደምፈልገው መሆን እንደነበረበት በዝማሬው አገልግሎት ያን ያህል ሩጫ አለው ብዬ አላስብም በዛ ምክንያትና አሁን ያው ቤተክርስቲያኗም ያደገች ሰዎችም የመጡ ኃላፊነት ሼር ያደረክስት መጣ ደግሞ ጊዜ ታገኛለህና ያው በየጊዜው ያው ስቱዲዮ ምናምን መግባቴ መመላለሴ አይቀርም ያው ያሉት ስራዎች ይኖራሉ እነሱን መጨረስ እንደገና ደግሞ ሙሉ አልበም የመስራት ቅድ አለኝ በዚህ አመት እሱን
ኦሬዲ ጀምሬያለሁ እና ያላለቁ ስራዎችን እየጨረስኩኝ ከዚህ በኋላ እንግዲህ በደንብ በስፋት በዝማሬው ግሎት አዎ እንጠብቃለን አዎ በጣም በዝማሬው በደንብ ይረዳኛል አሜን አሜን እኛም እንጸልይልሃለን እግዚአብሔር ይረዳሃል ደሞ ስራም እንደምትሰራ ሰምቻለሁ እንደ ሐዋርያው ጳውሎስ እንኳን የሰፋክ ነው መታገለግለው የራስህንም ስራ አለ እንዲሁም ደግሞ አገልግሎቱም አለና እንደው አሁን አሁን የመጣ ያለ ነገር ደግሞ አለ አስተሳሰብ ይሄ አንድ ዘማሪ የነትንሽ ቆጣ በቃ በዝማሪ ነው እንደ ገንዘብ ማግኛ ተደርጎ የሚቆጠረውና ገንዘብ ለማግኛ ዝና ለማግኛ የሆነ አየሩን ለመያዝ ለማቆጣጠር እንደዚህ አይነት ነገር አለ በእኛ በወጣት ቋንቋ ያወራሰውና እየሰሩ ማገልገል ደግሞ ብዙ አይታይም አንተ ደግሞ ይሄንን ያደረከ ነው የምትገኘውና በዚህ ጉዳይ ላይ አንተ ምን ትላለህ ያንተ እይታ ምንድነው አው እኔ እንግዲህ ያው እንደነገርኩ ምናልባት አገልግሎትህ የምታገለግለው አገልግሎት ሙሉ ጊዜህን የሚፈልግበት ጊዜ ሊኖር ይችላል ኦኬ በዛን ታይም ጊዜህን ሰጥተህ ማገልገልህ ምንም ችግር ላይኖረው ይችላል ግን እንዳልኩ እንደዚህ አይነት ደግሞ እድል ሲፈጠር ጊዜ በመታገኝበት ጊዜ ያው ስራ አገልግሎት ይከለከላል ብዬ አላስብም በተለይ ደግሞ በራስህ በግልህ የምትሰራው ነገር ሲሆን እንደሱ አይነት ነገር እንደው ብዙ አገልጋዮች በዚህ እንትን ቢሉ ደስ ይለኛል እኔም ጊዜ ካለ መስራት ምንም ችግር የለውም ብዬ ነው ማስበው እንደውም ጠቃሚ ነው ለቤተክርስቲያን እየሰጠ ማገልገል ደግሞ ሌላ ራሱ የሆነ ልዩ እርካታ አለው እና ለሌሎች እየተረፍኩ እየተቆረስኩ መስራት ትችላለህ ማገልገል ትችላለህና ለዛ ነው እኔም እንዳልኩ ኃላፊነቶች እየቀነሱ ሲመጡ ያው ሞር ጊዜ ባገኘው ቁጥር መስራት ደግሞ እንዳለብኝ አስቤ ኦኬ በቅርብ ነው የጀመርኩት መስራት ለዚህ ቢዝነሱ እንግዲህ ፏ ያለ ነው እየተጣጣፈ ነው በጣም ደስ ይላል እግዚአብሔር ይመስገን እንግዲህ ዛሬ የይባ ወጣቶች እንግዳ ሆነክ ከኛ ጋር ለታሳለፍ ስለ ህይወት ስለ አገልግሎት ስላለፍክበት መንገድ ደግሞ ለታካፈለን ስለመጣ ስለነበረንም ቆይታ ከልብ ላመሰግን ፈልጋለሁ እግዚአብሔር ደግሞ በቀጣይ አገልግሎት ዘመን እጅግ እንደሚረዳክ እናምናለን ምናልባት የመጨረሻ ማስተላለፍ የምትፈልገው እንዲሁም ደግሞ ቴንክ ዩ ማለት የምትፈልጋቸው አካላቶች ካሉ ከድሉ ልስጥክ እሺ ያው ምናልባት ማስተላለፍ የምፈልገው መልእክት ቀደም ስንነጋገር እንደነበረው የኔ መንፈሳዊ ህይወቴ ላይ በተለይ እንደ ተርኒንግ ፖይንት ሆኖ እንደው ለውጥ ያየሁበት ጊዜ ብዬ ማስበው እሺ ከእግዚአብሔር ቃል ጋር በደንብ እንድጣበቅ እግዚአብሔርን ቃልን በደንብ መረዳት እንድችል ያገዘኝ ጊዜ ነበር በተለይ በዛ በመጽሐፍ ቅዱስ ትምህርት ቤት ውስጥ ባሳለፍኩት ጊዜ ማለት ነውና በህይወቴ ሁሉ ጊዜ ምረዳ ሁሉ ጊዜ ለሰዎች የምመለው ነገር የእግዚአብሔር ቃል ዕውቀት ያው አውቃት ጨርሰው እኔም የሆነ ደረጃ ደርሻለሁ በቃ ይምልበት እንትን ላይ አይደለሁም ግን የእግዚአብሔርን ቃል ለማወቅ መጣር እንደገና ደግሞ ማወቅ ከብዙ ነገር ነው የሚያድን በተለይ አሁን ከመናያቸው የተለያዩ መንፈሳዊ ህይወታችን ላይ ያሉ ተግዳሮቶች ቤተክርስቲያን ውስጥ መናያቸው ነገሮች ሁሉ የዛን ነገር የማወቅና ያለማወቅ ጉዳይ ነው ብዬ ነው ማስበውና በተለይ ወጣቶች ለእግዚአብሔር ቃል ጊዜ ቢኖራቸው ጊዜ ቢሰጡ ማጥናት ቢችሉ በህብረትም ቢሆን ትምህርት ቤት ገብተውም ቢሆን ብቻ ለእግዚአብሔር ቃል ቅድሚያ ቢሰጡና ለዛ መገዛት ቢችሉ ለቤተክርስቲያን መሪዎችም ለቤተክርስቲያንም ራሳቸውን ያስገዙ ቢሄዱ ያው ነገ አገርም ቤተክርስቲያንንም ተረክበው የሚያስቀጥሉት እነሱ ስለሆኑ የሚያስለሆንን እዛ ላይ ትኩረት ብናደርግ እንግዲህ ብዙ እናያቸው ምን ሰማቸው ነገሮች እየቀነሱ ይመጣሉ የሚል ሐሳብ አለ እና ሌላው ማመስገን መፈልጋቸው እንግዲህ በእኔ ህይወት እንዲሁ በግል ህይወቴም እንደገና በመንፈሳዊ ህይወቴ በጣም በብዙ
ምድረ በዳዎች ውስጥ ባለፍኩባቸው ጊዜዎችም ከጎኔ የነበሩ በጣም ብዙ ሰዎች አሉ። ኦኬ። አሁን እነሱን ያው ከሌ ከሌ ብዬ መጥራቱ ሰዓትም ላይ በቃ ይችላል፣ ግን በኔ ህይወት ውስጥ በተለያየ መንገድ አሻራቸውን ያስቀመጡ ብዙ ሰዎች አሉና ለኔ እዚህ መድረስ እግዚአብሔር የተጠቀማቸው የተጠቀመባቸው ብዙ አገልጋዮች አሉ። በውስጥም ደግሞ በጓዳ የሚያገለግሉ ሰዎችም አሉና እነሱን ሁሉ በጣም ቴንኪዩ ማለት ፈልጋለሁ። በጣም ነው ማመሰግነው። እንደገና አሁን በርግጥ አንድ አመት አልፎታል መዝሙሩም ከተሰራ። ኦኬ። አበጀው የሚለው መዝሙር በዛ መዝማሪ እንግዲህ ያው በተለያየ መልኩ ላብረታቱኝ እህቶቼ ወንድሞቼ ሁሉ በጣም አመሰግናለሁ ለማለት ወዳለሁ። ተባረኩ። እኛም በጣም እናመሰግናለን በይባ ወጣቶች ስም። እንግዲህ ምን ለያየው አበጀው የምትለው አንዝማሪ አንተ ተጀምሮአለክ፣ ከዛ በኋላ እኛ ደግሞ ክሊፑንም ለተመልካቾቻችን በማድረስ የእንግዳ ሰዓታችንን በዚህ እናጠናቀቃለን ማለት ነው። አንተ ነን ሆነ ባይሆንማ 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 ማን ያስበኝ ነበር እኔንማ እኔንማ አበጀው አበጀሁኝ ባንተ ነው የታመንኩኝ።